ጠቅላይ ሚኒስትር አብይ አህመድ በትምህርት ሚኒስቴር አዘጋጅነት ትምህርት ለትውልድ በሚል መሪ ሀሳብ የትምህርት ቤቶችን መሰረተ ልማት ለማሻሻል የተዘጋጀውን ህዝባዊ ንቅናቄ በይፋ አስጀምረዋል። ጠቅላይ ሚኒስትር አብይ አህመድ ያልተማረ ዜጋ አሁን ባለው የዓለም አውድ ተወዳዳሪ መሆን አይችልም፣ ተወዳዳሪ ለመሆን የትምህርት ጥራት ላይ መስራት እንደሚያስፈልግ ነው የገለጹት። እየመጣ ያለው ዘመን ያልተማረ የመማር መሰረት የሌለው ዜጋ ሀገር በዓለም አውድ ውስጥ መኖር ይቸገራል። ለዚህም ሲባል መፍጠን አለብን። ፈጥነን ሙሉ ትውልድ የሚማርበትን መማር ሲባል በተሻለ ኢንቫይሮንመንት የሚማርበትን ነገር ካልፈጠርን በስተቀረ ኢትዮጵያ ውስጥ ያለው ችግር፣ ኢትዮጵያ ውስጥ ያለው መከራ ይቀጥላል። ሰብሰብ ብለን ፈጥነን ብንሰራ ግን ለውጥ ማምጣት እንችላለን ከሚል እምነት የተነሳ ነው ትምህርት ለትውልድ የሚለው የክረምት ስራችን ሁላችን ተሳስፈን ተጠናክሮ እንዲቀጥል የተፈለገው። ጠቅላይ ሚኒስትር አብይ አህመድ የሚፈለገውን ሀገራዊ ለውጥ ለማምጣት የትምህርት ጥራትን ማስጠበቅ ያስፈልጋል፣ ለዚህ ደግሞ የትምህርት ቤቶችን መሰረተ ልማትና ግብዓት ማሟላት አማራጭ የሌለው ጉዳይ ነው ያሉ ሲሆን መንግስት የትምህርት ጥራትን ለማስጠበቅ ዘርፈ ብዙ ስራዎችን እየሰራ መሆኑንም አመላክተዋል። ባለፉት 3-4 ዓመታት ሙከራ አድርገን ነበር። ከመሰረቱ የህፃናት መዋያን ሳንገነባ ኤሌመንታሪ ስኩል ሳናስፋፋ የሃይ ስኩል ቅበላችን ሳናሳድግ የትምህርት ጥራት ሳንፈጥር ዩኒቨርሲቲ ብቻ የምናደርጋቸው ግንባታዎች ብዙ ርቀት አይወስዱንም በሚል በህዝብ ተሳትፎ በጣም በርከት ያሉ የህፃናት መዋያ ተገንብተዋል። ከ15,000 በላይ ተገንብተዋል። አንዳንድ አካባቢም ሙሉ በሙሉ ህፃናትን ትምህርት ቤት ለማዋል የሚያስችል አቅም ተፈጥሯል። ጠቅላይ ሚኒስትሩ ሁሉም ህብረተሰብ እውቀት ያለው በእውቀቱ፣ ገንዘብ ያለው በገንዘቡ፣ ጉልበት ያለው በጉልበቱ ሀገራዊ ንቅናቄውን ሊደግፍ ይገባል ያሉ ሲሆን በየትኛውም የኢትዮጵያ ጫፍ የተማራችሁ ሁሉ ትናንት የተማራችሁባቸው የትምህርት ቤቶች ዛሬ የእናንተን ድጋፍ ይሻሉ ሲሉም ጥሪ አቅርበዋል። በሆነ ጊዜ ትውልድ ኢንቨስት አድርጎባችሁ በነፃ የተማራችሁ ሰዎች አሁን ተባብረን በመንግስት በህዝብና በጎ ልብና አእምሮ ባላቸው ሰዎች ትምህርትን ማስፋፋት ካልቻልን በስተቀረ በሚቀጥለው ዓለም ውስጥ ተወዳዳሪ ሀገር መሆን አንችልም። ኢትዮጵያ ውስጥ ለሰላም ያለ ፍላጎትና ጉጉት አነስተኛ የሆነው ለትምህርት ካለን ቅርበት የተነሳ ነው። የሰላምን ዋጋ የማንገነዘበው ከትምህርት ምክንያት ነው። እርሻን ማዘመን ያልቻልነው የትምህርት ስርዓታችን ባለበት ችግር ምክንያት ነው። ራሳችንን የማንመግብ ሰላማችንን ማናጸና በህብረት በንግግር መኖር የማንችል ህዝቦች ያደረገን የትምህርት ስርዓታችን ውስንነት ስለሆነ በሚታይ አገልግሎት ጥራት ብቻ ሳይሆን አጠቃላይ የኢትዮጵያ ቁመና የሚለካው ከትምህርት ነው። ያን መሰረት ለመጣል የሚያስችል ንቅናቄ እናድርግ። የግልና የመንግስት ተቋማት፣ የልማት አጋር ድርጅቶች፣ ታዋቂ ሰዎች፣ ትምህርት ቤቶቹ የሚሰሩባቸው አካባቢ የሚኖሩ የማህበረሰብ ክፍሎች በዚህ ሀገር አቀፍ ንቅናቄ ላይ አሻራቸውን ሊያኖሩ ይገባል ተብሏል። አርቲስት ዘለቀ ገሰሰና አትሌት ኃይሌ ገብረስላሴ በሀገሪቱ በርካታ ትምህርት ቤቶችን ማስገንባታቸው የተገለጸ ሲሆን በመድረኩ ተሞክሯቸውንም አጋርተዋል። ከከተሞች በላይ ወጣ ስትሉ ብዙ ትምህርት ቤቶች በአሳዛኝና በሚገርም ሁኔታ ነው ያሉት። እንደውም አንዳንዴ እዚህ ከተማ ውስጥ አይተን የምናያቸው ወይም በአንዳንድ ከተሞች የምናያቸው ትምህርት ቤቶች ምንም ከነዛ ጋር የምናወዳድራቸው አይደለም። እንዲህ በዚህ እንግዲህ እንበርታ፣ እንጠንክር። አሁንም ማጠቃለያ በህይወታችሁ ደስታን ሁል ጊዜ እየገዛ እንትን እያገኛችሁ የምትፈልጉ ከሆነ ትምህርት ቤት ላይ ተሳተፉ። አንድ ቀን አገረ ማርያም ልመርቅ መዴን ነው የሚባል ትምህርት ቤት ሄጄ ላፕቶፕ ይዤ ነበር በእጄ እና አንዲት የአምስተኛ ክፍል ተማሪ መታ ስጠኝ አለችኝ። ይሄ ምንድን ነው አልኳት። ኮምፒውተር ነው አለችኝ። ምን ያደርግልሽ ስላት ከዓለም ያገናኘኛል አለችኝ። እና በዛ ሞራል ተነቃቅቼ ተመልሼ ዋን ላፕቶፕ ፐር ቻይልድ የሚል ፕሮጀክት አለ ማይክሮሶፍት ረን የሚያደርጉት። ከዛ 1000 ኮምፒውተር ዶኔሽን ወስጄ አምጥቼ 13 ትምህርት ቤታችን ውስጥ የኮምፒውተር ክላስ አለ። አሁን በትምህርት ጥራት ሲባል እነዚህ ተማሪዎች ሃይ ስኩል ሲገቡ ኦልሬዲ ኮምፒውተር ያውቃሉ።
سلزي يعني أتمرت بيت تماريوش هاي سكول بميجا ببجزي لاك غريدي يا متوني علود. يتمرت مينسترو بروفيسور برهانو نجاب بكلاتشو بيتو بيا سامانة سدس بمتو يميهونو تمرت بيتوش أسفل لاجيو مسار تلماتي على تموال اللاتشو موناتشو انتكسو ينن هاجرين كناك مرجف تولدن مارا نوبلان. باعراتين كارلو تربازت أنيشي قدم يمن قسم تمرت بيتوشس تمرت مينسترية تمرت بيتوش مسار تلمات تامتشينت بارات درجة مدجبو أراتني على درجة تموال سوستنيا درجة ثمان لامبايون بكو، ورتنيا نان لينيا درجة فيسوم لتمرت بيت النت يمايا متنو يمكزا كدرجة بتعش بلوم بدرواجو، بالذات نات بتعات يمي كوترو ويم زيرو نت بزيرو أند بمتو بتشا أرتنيا درجة الرسو ورتنيا درجة تمرت بيتو شنورو من ما عندنا درجة تمرت بيتو تشيلونم أرتنيا درجة الرسو كسمانيا سدس بمتو بلاي يميونت ያንደኛና እና መካከለኛ ደረጃ ትምህርት ቤቶችና ከ71 በመቶ በላይ የሆኑት ሁለተኛ ደረጃ ትምህርት ቤቶች ለትምህርት ቤትነት የማይመጡኑ ወይንም ፍጹም ከደረጃ በታች ናቸው። በንቅናቄው በመላ ኢትዮጵያ ያሉ ከ50ሺ በላይ ትምህርት ቤቶችን ደረጃ ለማሻሻል የሚሰራ መሆኑ የተመለከተ ሲሆን በንቅናቄው የህብረተሰቡን ዕውቀት ሀብትና ጉልበት በማሰባሰብ ትምህርት ቤቶችን ደረጃቸውን የጠበቁ ለማድረግ የሚሰራ ይሆናል ተብሏል።